እንግዲህ ስለ ኖርማላይዜሽን አወርተን ነበር ኖርማላይዜሽን ምን እንደሆነ ERD entity relationship diagram ማውርተን ነበር ባለፉት ቪዲዮዎች እነሱ ማየት ትችላላችሁ normalization ማለት step by step process ነው it is step by step process in order to reduce data redundancy or duplicates for clarity of our data ምናረገው ነገር ነው ብለን አወርተናል deeply ባለፈና ሶስት አይነት normal formዎች እንዳሉ first normal form second normal form እና third normal form እንዳሉ እና ከነ ባህሪ ያቱ properties ነው ተነጋግረና እና normalization ምን ሰራው ለዳታ ኢንተግሪቲ ከሆነ ERD ምንሰራው ለዛ ከሆነ አንደኛውን አንደኛው መተካት ይችላል ERD በደንብ ከሰራችሁ ኖርማላይዜሽን አያስፈልግም you don't have to do normalization normalization በደንብ ከሰራችሁ ERD አያስፈልግም ሁለቱም ኢንተርቼንጀብል መጠቀም ትችላላችሁ ግን ቴብሉን ከበተናችሁ ለዳታ ኢንተግሪቲ ብላችሁ ከከፋፈላችሁ በኋላ ደግሞ የሆነ ዳታ ስትፈልጉ ከሁለቱም ዳታ ያስፈልጋችኋል ያንን ዳታ በመትፈልጉበት ሰዓት ምን ማድረግ አለባችሁ ጆይንስ ተጠቅማችሁ የሚፈልገውን ኤሌመንት ማምጣት አለባችሁ እንደዛ ለማድረግ ደግሞ ወደ ጆይን እንገባለን ማለት ነው ጆይን ምንድነው ጆይን ማለት አንድንና ከዛ በላይ ቴብልን ጆይን ማድረግ ነው ቴብል ራሱንም ራሱን ጆይን ማድረግ ይቻላል ወይም ደግሞ ሰልፍ ጆይን ይባላል እሱን ወደፊት እናወራለን ግን ጆይን ኢን ጀነራል በሶስት ከፈላል ምንድነው ኢነር ጆይን outer join እና cross join ተብሎ በሶስት ከፈላል inner join ምንድነው outer join cross join እንደተልና ያለን outer joinን በሶስት ከፈላል ልብ በሉ join በሶስት ከፈላል inner outer and cross outer ደግሞ በሶስት ከፈላል left outer right outer እና full outer ተብሎ inner join ምንድነው inner join ማለት matching record from both table right and left ላይ ያለው እና right ላይ ያለው matching record ከሆነ inner እንለዋለን outer ማለት ደግሞ outer right join ማለት ደግሞ all records from the right plus matching record from the left table left outer join ማለት ደግሞ all records from the left plus matching records from the right full ማለት ደግሞ all records from the left plus all records from right plus then matching records from the left plus then matching record from the right ማለት ነው በኤግዛምፕልስ እና ያቾ ክሊር ይሆናሉ እስቲ ክሮስ ጆይን ማለት ደግሞ ካርዲሽያን ነው ካርዲሽያን ፕሮዳክት ነው ማባዛት ነው ክሮስ ማለት አንደኛው ላይ ሌፍት ቴብል ላይ አራት ሮች ካለን እዛ ላይ አምስት ካለን አራት ሲባዛ በአምስት 20 ሪከርድ መልስልና ማለት ነው ዳሲ ሌላ ምንም እንትን የለውም ክሮስ ኢነርን አይተናል ኢነር ማለት የጋራ ነው ብለናል ሌፍትንም አይተናል So we have this table, let me say, and I have another table here. Let me grab my pen. Okay, let me say table A. B. You got and binor, you got binor, source binor, arat binor, abmist binor, you got a mo. Take mo, source, arat, abmist, sedist, sabat binor. Inner join. Inner join ወይም ደግሞ join ብለን መጻፍ እንችላለን inner join ስንጽፍ ማለት ነው በሲንታክሱ ጋር inner join ይባላል ስታወሩ ግን ኖርማሊ ደግሞ እንትኑ ላይ ስጽፍ join ብላችሁ መጻፍ ትችላላችሁ እና ያለ inner join ምንድነው all matching record from the left plus all matching record from the right ማለት ነው አንድ እዚህ ያለ እዚህ የለም ስለዚህ ምን ዘላው ሁለት እዚህ ያለ እዚህ የለም ምን ዘላው ሶስት እዚህ ያለ እዚህ ያለ yes 3 3 here we go አራት እዚህ ያለ እዚህ ያለ yes yes አምስት እዚህ ያለ እዚህ ያለ yes yes በቃ ይሄ ነው እቺ እቺ ማለት ነው ኢነር ጆይን ሌፍት አውተር ጆይን ወይም ደግሞ ሌፍት ጆይን እንግዲህ ሌፍት ጆይን ማለት ኦል ሪከርድስ ፍሮም ዘ ሌፍት ኦል ሪከርድስ ፍሮም ዘ ሌፍት ይሄን አገኘን ፕላስ ማቺንግ ሪከርድ ፍሮም ዘ ራይት ማቺንግ ሪከርድ እንግዲህ 1 2 3 4 5 አለ እዚህ ጋር አንድና አንድ የለም እዚህ ስለዚህ እዚህ ጋር የሌለበት ቦታ ኔል እንላለን የለም ሁለት ሁለት የለም ኔል ምክንያቱም አንድና ሁለት ማምጣት አለበት ምክንያቱም ሌፍት ጆይን ማለት ኦር ክርድስ ፍሮም ዘ ሌፍት ስለምንወስድ ማለት ፕላስ ማቺንግ ሪከርድ 4 4 5 ምክንያቱም 3 3 አለ 4 4 አለ 5 5 አለ 6 እና 7 አንደለም ምክንያቱም ኦር ክርድስ ፍሮም ዘ ሌፍት ነው እንጂ ኦር ክርድስ ፍሮም ዘ ራይት አይደለም ራይት ራይት ጆይን right join ማለት ደግሞ or records from the right ይወስዳል መጀመሪያ 3 4 5 6 7 እንላለን ይሄን ወሰን plus matching record from the left 3 አለ እዚህ ጋር 3 አዎ አለ 3 እንወስዳለን
አራት አለ አዎ አለ አምስት አለ አዎ አለ ስድስት አለ የለም ኔል ሰባት አለ የለም ኔል ሶ ይሄን አገኘም ማለት ነው ፉል አውተር ጆይን ፉል አውተር ጆይን ደግሞ ሌፍት በሙሉ ይወስዳል ራይትን በሙሉ ይወስዳል ስለዚህ ራይትን በሙሉ እዚህ ጋር እናመጣለን 3 አራት አምስት ስድስት ሰባት ይሄን አመጣም ማለት ነው ሁሉንም ከሁለቱ ስለዚህ እዚህ ባሉ ስለለ ኔል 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 እንላለን ማለት ነው ቀላል ነው ሁሉንም ከራይት እናመጣለን ሁሉንም ከሌፍት እናመጣለን ሁሉንም ከራይት እናመጣለን የሌለው ቦታ ላይ ኔል ኔል እንላለን ይሄ ስደመር ይሄ ማለት ነው በቃ ይሄ ስደመር ይሄ ይሄ ስደመር ይሄ ይሄ ስደመር ይሄ ግን ኢንተርሴክሽኑን ነው የምታወጡት ይሄ ስደመር ይሄ ይሄ ስደመር ይሄ ስትሉ ኢንተርሴክሽኑን ነው የምታወጡት ይሄንና ይሄንን ሁለት መጻፍ የለባችሁም ኢንተርሴክሽኑን ታወጣላችሁ በተረፈ ይሄንንም እንደዛው ኢንተርሴክሽኑን ታወጣላችሁ ኢንተርሴክሽኑን ሞዲፋይድ እና ያለን እንደዚህ ነው እንግዲህ ሲምፕል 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 ነው ጆይን ሲምፕል በጣም ሲምፕል ነው እንደዚህ ካይን ክሬት ያረኩት እንትን ነበር ዳታቤዝ ነበር እዚህ ጋር ክሬት አድርጌያለሁ ኤምፕሎይ የሚባል ይሄን ከዚህ በፊት እንዴት እንደምሰራ ዳታ ታይፑን እንዴት ቴብል እንደሚደረግ ስለአየ ነው አድዋና ወስ ታይም ኦን ዳዋን እንደዚህ ክሬት ይደረጋል ዳታ ኢንሰርት ስናደርግ እንደዚህ ኢንሰርት እናደርጋለን እስከዚህ ኢንሰርት አድርኩኝ ኢንሰርት ኢንቱ ኤምፕሎይ ጄ ብየዋለሁ ኤምፕሎይ ጄ ካልኩ በኋላ እዚህ ጋር ደግሞ እዚህ ጋር ኔል እንዲኖር ፈልጌ ነው እዚህ ጋር ስፔሲፋይ ማድረግ እንዳለብን ነግሬያቸዋለሁ ሙሉ ቴብሉ ላይ ሙሉ ኮሎመን ማናሳልፍ ከሆነ ሁሌ እዚህ ጋር ምን ፈልገውን ኮሎመን ስፔሲፋይ ማድረግ አለብን አለበለዚያ ግን ማች አያደርግም ብዬ ከዚህ በፊት በደንብ አውርቼዋለሁ እሱን ዳግም ማየት ትችላላችሁ ይህን ቴብል ኢንሰርት አድርጌያለሁ እዛ ጋር ክሬት አድርጌያለሁ ይህም እንደገና ዲፓርትመንት የሚባል ሌላ ቴብል ክሬት አድርጌያለሁ ይሄኛው ቴብል እዚህ ፕራይመሪ ቴብሉ ጋር ሪፌር አድርጎታል ይሄ ቴብል ይሄ ላይ ዲፔንድ ይሆናል ማለት ነው ይሄ ፓረንት ነው ይሄኛው ቻይልድ ነው ቻይልድ እንደ ፓረንት ማለት ነው ከዛ ዳታ አስገባው ስቲል ይው ምን አይነት ዳታ እንዳለው ሰለክት ኦል ፍሮም ኦይ ለምን ሲ ሰለክት ኦል ፍሮም ዲፓርትመንት ይሄ ዌል እንግዲህ እንደዚህ ያመጣልኝ ጥሩ ነው በአንደኛው ቴብል ላይ አይዲ ያለን የማለ ጀነራል ሳላሪ ያለ ዲፓርትመንት አይዲ ያለ ዲፓርትመንት አይዲ የመጨረሻዎቹን የሁለቱን የማንና ማን ነበረ ስሞቹ የሙሉና የባዞን አላሳለምንም ስለዚህ እዚህ ጋር ኔል ብሎልናል which is interesting እንትኑን እንድናይ ነው እና ዲፓርትመንቶች ምን አሉ አንድ አሉ ሁለት አለ አንድ እስከ 3 ዲፓርትመንት ተገልጿል ስለዚህ እዚህ ጋር ስንመጣ ግን ዲፓርትመንት እስከ 4 አለ እስከ 4 አለ ስለዚህ 4 ኢኮስት ምሰራ ይለም ማለት ነው ኢኮስት ኤሊ ሳራ የሚባል ዲፓርትመንት ሄዷ ሳራ የሆነች ሎኬሽኑ ዴሊ ኢንዲያ ውስጥ በሆነ ኢኮኖሚክስ ዲፓርትመንት የሆነ ስር የሚሰራ ኤምፕሎይ የለንም ማለት ነው እዚህ ስንመጣ ደግሞ ኤምፕሎይ ያሉን ሙሌና ባዙ አሉ ግን የሚሰሩት እነዚህ ዲፓርትመንት አይዲ አንድ እስከ 3 ዲፓርትመንት አይዲ አንድ ማለት አይቲ ፕሮል እና ኤችአር ውስጥ አይሰሩም ሌላ ወይ ሌላ ሄልዝ ይሆናል ወይ ደግሞ ባዮሎጂ ዲፓርትመንት ይሆናል ሌላ ቦታ ይሰራሉ ሶ እዚህ ስፔሲፋይ አልተደረገም አላማውን እዚህ ጋር እንደዚህ ብንባል እኔ የምፈልገው አሁን ለምሳሌ ዋሽንግተን ያለ ማናጀራችን የሰራተኞቹን ኔም ፈልጋለሁ ጀንደራቸውን እፈልጋለሁ ከዛ ሳላሪያቸውን እፈልጋለሁ ከዛ ደግሞ ዲፓርትመንት ዲፓርትመንት ነው የምፈልጋለሁ ይለናል ስለዚህ ነው እዚህ ያለን which is good gender እዚህ ያለን which is good ሳላሪ እዚህ ያለን ዲፓርትመንት ኔም እዚህ ጋር ነው ያለው it is here so እንዴት ነው ይሄንን ዲፓርትመንት ኔም እዚህ ጋር መጥተን ለሰውየው መንልክ ማለት ነው እንዴት አድርገን ለሰውዬ እንልካለን አላጋችን ቢሆን ሰለክት ኦል እንልና ይሄን እንደላለ አመጣን እዚህ ጋር ኮንትሮል ሲ እናረጋለን ሶ ሎይ ጂ እንላለን
የኮምፕሌን አደረገ። ምክንያቱም ይሄኛው ቴብል እዚህ ውስጥ የለም፣ ከዛኛው ቴብል ነው ያለ። ስለዚህ እዛ ለማምጣት ምን እንላለን? ጆይን እንላለን። ይሄ እንግዲህ ስንታክሱ ነው። የመጀመሪያ ቴብሉ ሌፍት ላይ ያለውን ቴብል ትጽፉና ጆይን ትላላችሁ። ጆይን እንግዲህ የጋራ ለማውጣት ነው። ማቺንግ ሪከርድ ማለት ማቺንግ ሪከርድ አያወጣም። አሁን ይሄ ኢኮ አራት ፎር እዚህ ጋር ስለሌለ አይመጣም። እንደገና ሙሉ እና ባዞ ደግሞ ዲፓርትመንት አይዲ በዚህ ስለማይገናኙ አንድ እስከ ሶስት ያለ ነው። ዲፓርትመንት አይዲ እዚህ ጋር ለዚህም አንድ እስከ ሶስት ያለው ነው። ምክንያቱም ዲፓርትመንት አይዲ ይሄኛውን ሪፌር ያረን ነው። ይሄኛውን ኮሎመን ከዚህኛው ኮሎመን ከፓረንት ቴብሉ ጋር ከዚህ ጋር ሪፌር አድርገነዋል። ሪፌር ስላደረግን ደግሞ ፎሬን ኪ ሪፈረንስ የዛ ውስጥ ያለውን ነው የሚወስድ። ከዚህ በፊት ስለ እሱ በደንብ ባለፈው ቪዲዮ ማለት ነው። ዲፓርትመንት ዲፓርትመንት ብለን እንገልጻለን። ወደ ዲፓርትመንት አልን። ይህን ደግሞ ኤሊያስ ማለት ቴብል ኤሊያሲንግ የሚባለው ላይ እንደዛ ስም መስጠት ይጠበቅብናል። ሞስት ኦፍ ዘ ታይም አንዳንድ በጣም ቴብል ኔማች ሬጅም ሲሆን ላይክ ኤክስ ዋይ ዘድ ምናምን ኮምፕሊኬትድ ያደርጋሉ። አንዳንድ ሪል ታይም ላይ ቴብሉ በደንብ እንትን ሲኩል ኢንጀክሽን ይባላል፣ ያንን ፕሮቴክት ምናምን ለማድረግ ብዙ የሚደረጉ ነገሮች አሉ። ያ እንዳይሆን የሆነ ነገር ያደርጋል እንዳይሆን ቴብል ኤሊያስ እንሰጣለን፣ እኛ ኮንፊውዝ እንዳያደርገን። ከዛ ደግሞ ሲምፕሊፋይ ያደርግልናል። ከኤምፕሎይ ቴብል ሄድና ኤምፕሎይ ቴብል ሄድና ምን ውሰድ ዲፓርትመንት ዲፓርትመንት አይዲ ወስደ ከኤምፕሎይ ቴብል ሄድና ዲፓርትመንት አይዲ ወስደ ከዲፓርትመንት ቴብል ሄድና ደግሞ አይዲ ወስደ እዚህ ጋ ያሉትን አምጣልኝ አልኩት። እዚህ ጋ ያሉትን አምጣልኝ ኮምፕሌን ያደረገው ኢንኮሬክት ሲንታክስ ኒር ኢን ኦ ሶሪ። እንደዚህ ስንል ጆይን አረናቸው። ከጆይን ካረ ነው በምንድን ነው ጆይን የሚያደርገው? ኦን ማለት አለብን። እዚህ ሲንታክስ ሁሌ እንደዚህ መሆን አለበት። ኦን ኦን ማለት አለብን። እዚህ ጋር ኦን በምን ላገናኛቸው ይለናል። የምታገናኘው ከኤምፕሎይ ቴብል ከዚህኛው ቴብል ሄድና ፎሬን ኪ ባረን ነው እዚህ በዚህ ነው የሚገናኙ ብለን ከዛ በፎሬን ኪ ሪፈር አድርገናል። የልጅና አባት ግንኙነት እዚህ ጋ አባቱ ኤምፕሎይ ጄ ነው አይዲው ከዛ ጋር ሪፈር አድርገነዋል። ሊቪታስ ክሊር እንደዛ አረግንና ይሄ ነው ስፔሊንግ ችግር ነው ማለትም ኮምፕሌን ያደረገበት ዛፈው ስፔሊንግ ችግር ዲፓርትመንት አይዲ ዲፓርትመንት ኔም ሶሪ ዲፓርትመንት ኔም አረን ከሁለቱን አገናኝና የዲፓርትመንት አይዲ ወስደ ዛ ደግሞ አይዲ ወስደ የጋራቸውን አምጣልኝ ማለት ነው። ይኸው አመጣለን ሳራን ለምሲ ካሞን እንግዲህ እዚህ ጋር ሳራ አመጣ። ሳራ ዲፓርትመንት አይዲ ዋን እዚህ ጋር ነው እንትኑ የመለ ጆይን ይመጣልን። ሳራን አመጣ፣ ፊሜል አመጣልን። እዛ ጋር የተፈለገው ኔሟን እዚህ ጋር አለ፣ ኔም አመጣልን። ጀንደሯን ፊሜል አመጣልን፣ ሰላሪዋን አመጣልን። ዲፓርትመንቷ ደግሞ አይቲ ነው አለ። ሳራ እንግዲህ አይዲ አንድ ነው፣ ዲፓርትመንት ዋን ላይ ነው የምትሰራ። ዋን ምንድን ነው አይቲ። ጆን እሳ ጆን ጆን ጋር እንሂድ እስቲ። ጆን ሁለት ነው አይዲው፣ ጆን አይዲ ሁለት ነው። ሶስት ውስጥ ሰራ። ሶስት ደግሞ ምንድን ነው እዚህ ጋር መጣ። ኤች አር ጆን ኤች አር እንደዚህ አድርጎ ጆይን አድርጎ ያመጣልናል ማለት ነው። እንደዚህ አድርጎ ጆይን አድርጎ ያመጣልናል። አሁን እዚህ ጋር ብንመጣ ሙሌና ባዞ የሉ፣ ሙሌና ባዞ የሌሉበት ምክንያቱም አይሰሩም፣ እዛ ዲፓርትመንት ውስጥ አይሰሩም። ለዛ ነው ዲፓርትመንት ኔም ላመጣ ብትሉ የሉም፣ አይሰሩም። እዛ ዳርና ወርኪንግ ዴር ግን አሁን ለምሳሌ ዲፓርትመንት ኔም ይኖራቸው አይኖራቸው ግን ያሉትን ሰራተኞች ስም ነው የሚፈልግ ካለ ያሉትን ሰራተኞች ስም ነው የሚፈልግ። አይ ዶንት ኬር ዌዘር ዘ ሃቭ ዲፓርትመንት ኔም ዌዘር ዘ ሃቭ ዲፓርትመንት አይዲ ግን ሰራተኞችን ያሉ ሙሉ ሰራተኞችን እና ጀንደራቸውን ሰላሪያቸውን እና ዲፓርትመንት ኔማቸውን ካለን
department name ይፈልጋል ይኖራቸው አይኖራቸው ይፈልጋል left እናደርጋለን ማለት ነው ምክንያቱም left or curds from the left ነው የሚያመጣልን ስለዚህ አያችሁ ይሄንና ይሄ ርከ እንትን ባይኖራቸው አመጣልናል ማለት ነው department name ባይኖራቸው አመጣልናል ምክንያቱም we are asking all employees name gender salary and department name whether they have department name or not ይሎ ነው right ማለት ደግሞ ቴብሉ አለ እንዴ ዘዋን right ማለት ደግሞ በራይት በኩል ያሉትን በሙሉ አምጣልን እና or cards from the right plus matching cards from the left ማለት ነው right ስናረገው ምን ያመጣልናል ይሄ ሁሉ ርከብ አለ በራይት በኩል IT ስም ያላችሁ እነዚህ በሙሉ ሪከርዶች አሉ ፕላስ ማችንግ ሪከርድስ ፍሮም ዘ ሌፍት ይሄ እንግዲህ በኢነርጂን ያመጣ ነው ከስከዚህ እስከ 7 ያለው ኢነርጂን ማለት ነው በኢነርጂን ያመጣ ነው ይምጣና በራይ በኩል ያለ ደግሞ በሌፍት በኩል የሌለ ቴብል ያመጣልናል ማለት ነው ራይ በኩል ያለ በሙሉ በሌፍት በኩል ያለ ደግሞ ምንድነው የሚያመጣልን ኢነርጂን ነው የሚያመጣልን በሌፍት በኩል ከሌለ ደግሞ ምንድነው የሚያመጣ ኔል ብሎ ነው የሚያመጣ አሁን ይሄ ክሊር ነው ደጋግማችሁ ስታዩት በጣም ቀላል ነው ገባችኋል ትንሽ ኮንፊዩዚንግ መሰላል ሳስረዳም ትንሽ እንትን ብሎ ይሆናል ግን በጣም ኢዚ ነው ደጋግማችሁ ስታዩ ፕራክቲስ ስታደርጉ በጣም ኢዚ ሲምፕል እንትን ነው እንደውም ኮምፕሌክስ ጆይን አይደለም ይሄ በጣም ኢዚ ነው ይሄን መሰላል ማራይት ሌፍት ምናምን አሁን ለምሳሌ እዚህ ጋር department id የሌላቸው department name የሌላቸው employee ይፈልጋሉ ካለ department name የሌላቸው employee ይፈልጋሉ ካለ left join ካነ በኋላ where እንላለን where filtration ነው ብለን ከዚህ በፊት አወርተናል department id name department id is nil ማለት department name ያላቸው ማለት ነው department name ያላቸው ማለት ነው እነዚህ ሰዎች department name የሌላቸው ናቸው department name ያላቸው ካልነ ኢነር ጆይን አድርገን ማውጣት ነው አወጣን የሌላቸው ከተባለ ደግሞ where እንተቀመን is nil department name ወይም ደግሞ department id nil የሆነ ብለን ሁለት ሰው ማግኘት አለብን ማለት ነው እዚህ ጋር ባዞና ሙሉ ማግኘት አለብን አሁን መጣ እንደዚህ መጣ እንትን ብንባል ደግሞ ለምሳሌ ዲፓርትመንቱ ኑሮ ኢምፕሎይ የሌለበት ቢባልስ ዲፓርትመንቱ ኑሮ ግን ኢምፕሎይ የሌለው ሶ ራይት እንልና ከዛ ደግሞ እዚህ ጋር እንላለን ዲፓርትመንት አይዲ ያለው ምን አይኖርም እዚህ ጋር ማለት ነው ኢምፕሎይ ነበር አይዲ ነው ማለት እንችላለን that id is nil ማለት እንችላለን እኮ ሰራተኛ ስለሌለው እንደዚህ ያመጣልናል ማለት ነው እሺ በደንብ ስትሰሩት በጣም ግልጽ ይሆናል ጆይንን ይሄን ይመስላል ስለ ጆይን ምን ያቀረ ነገር አለ ክሮስ ጆይን አለ ክሮስ ጆይን ደግሞ ኦንን አይጠቀምም ኦንን የማይጠቀምበት ካርቴሽያን ፕሮዳክት ነው ማባዛት ነው እሱ ዝም ብሎ ማባዛት ነው ለዝም ብሎ ክሮስ ጆይን ማለት ነው ክሮስ እናባዛዋለን አሁን በመጀመሪያ ቴብል ውስጥ ስንት እንትን ነበረን ዘጠኝ አራት አለ በመጀመሪያ ዘጠኝ ሮ አለ አራት አለ ዘጠኝ ሲባዛ በአራት 36 ሪከርድ ያመጣል ማለት ነው ጆይን ክሮስ ጆይን ማባዛት ነው ለእያንዳንዱ ካያችሁ እዚህ ጋር 36 ሮ ይላል ለእያንዳንዱ ለሳራ አይቲ ይሰጣል ለእያንዳንዱ ከራይት ማች ያደርጋል ማለት ነው ኢምፕሎይ ስላለው አይቲ 9 ጊዜ ፕሮል 9 ጊዜ ፕሮል 9 ጊዜ HR እንደዛው ይያለ ይሄዳል ማለት ነው so that is cross join that's all about join and we will go deeper into joins in future plus other advanced የሆኑት ቶፒኮች እንደ